የክሊን መስኮት ትንሽ እጅ አንኳኳ። በእጁ የነበረው ነጠላ ነበር። ግን የተቀበልኩት ጨርቅ ሳይሆን የተረሳ ታሪክ ነው። መስታወቱን ሳይሆን ፊቴን አየሁ። ልቤ አንድ ጥያቄ ጠየቀኝ። እኔ ማን ነኝ? መልሱን መስታወቱ አልነገረኝም፣ ባህሌ ነገረኝ። ሁሉም ውበት በትዕግስት ያድጋል። እያንዳንዱ ክብር ከአንዲት ጠብታ ውሃ ይጀምራል። ከጥጥ ተጀምሮ በዝናብና በፀሐይ አድጎ በደከሙ እጆች ተለቅሞ በፍቅር ተፈትሎ በሽመና ተውቦ ከዚያም ልብስ ሆነ። የሀበሻ ልብስ ጨርቅ ብቻ አይደለም። የእናቶቻችን ትዕግስት፣ የአባቶቻችን ጥበብ፣ የሕዝባችን ክብር ነው። ኢትዮጵያ የተመሰረተችው በጊዮን መፋሰሻ በጣና ሐይቅ ዳር ነው። የመሰረታትም የካህኑ የመልከጼዴቅ ልጅ ኢትኤል ነው። የሀበሻ ልብስ ጨርቅ ብቻ አይደለም። የእናቶቻችን ትዕግስት፣ የአያቶቻችን ጥበብ፣ የሕዝባችን ክብር፣ የሀገራችን አንድነት። ባህል የምንለብሰው አይደለም፣ የምንጠብቀው። ታሪክ ሲረሳ ማንነት ይጠፋል። ባህል ይጠፋል። ኢትዮጵያ የትውልድ አደራችን ናት። እኔ ወደዋለው ጥበቡን ያገሬን እጠብቀዋለሁ